ማር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ እንደምን አላችሁ ተማሪዎች የአስረኛ ክፍል የሂሳብ ትምህርት ነው የመጀመሪያ ዩኒት ሪሌሽንስ ኤንድ ፈንክሽንስ ጀምረናል ዛሬ ሌሰን 12 እንማራለን ማለት ነው 12ኛ ሌሰናችን ነው 12ኛ ሌሰናችን ላይ የምናየው ሰብ ቶፒክ አንደኛ vertical line test of the graph of function of a relation whether it's a function or not ሌላው types of functions የሚለውን የምናይ ይሆናል ነው ስለዚህ እነዚህን ሁለቱን እናያለን ተማሪዎች እስቲ አስቀድመን ይችን ኖት እናያለን ኖት ምንድነው የኖት የሚለው ኖት የሚለው a numerical relation r is a function if and only if no vertical line in a plane intersects the graph of r in more than one point ይላል ይችን ኖት ተጠቅመን እንግዲህ አንድ ሪሌሽን ፈንክሽን ሊሆን የሚችለው ምን ከሆነ ብቻ ነው ምንም ማለት vertical line የሪሌሽኑን ግራፍ ከአንድ በላይ ካላቋረጠው ፈንክሽን ይሆናል ከአንድ በላይ የሚያቋርጠው ከሆነ ግን is not a function ነው በአጠቃላይ ስለዚህ እስቲ በዚህ መሰረት የሚከተለውን አክቲቪቲ ነው this is given as activity determine which of the following graphs represent function and which do not ይላል እታች ከተሰጡት ግራፎች አሉ የተለያዩ ግራፎች አሉ የትኞቹ ፈንክሽን ሪፕሬዘንት ያደርጋሉ የትኞቹ ፈንክሽን ሪፕሬዘንት ያደርጉም ነው ይሄንን በሚቀጥለው ፔጅ ግራፎቹን እናያቸው ኦኬ እዚህ ጋር 6 ግራፎች አሉ in the xy plane እዚህ ይሄኛው ስትሬት ላይን ነው ይሄን ስትሬት ላይን እስቲ y axis ራሱ አንድ vertical line ይሄን ስትሬት ላይን አንድ vertical line ከአንድ ጊዜ በላይ ሊያቋርጠው ይችላል ወይ ነው በምንም መንገድ ሊያቋርጠው አይችልም ለምሳሌ እዚህ አንድ vertical line ብትሰሩ ወይም እዚህ አንድ vertical line ብትሰሩ this vertical line crosses the graph the graph of this line in exactly one point not in more than one point ስለዚህ የምን represent ያደርጋል this graph represents function ስለዚህ the graph represents function ስለዚህ function represent ያደርግልናል እዚህ ይሄ ፓራቦላ አይነት ነው የኳድራቲክ ፈንክሽን ግራፍ ነው ወደፊት ታዩታላችሁ በስፋት ይሄም የትም ቦታ vertical line ስሩ any vertical line does not cross the graph in more than one point ከአንድ ጊዜ በላይ አያቋርጠውም የትም ቦታ ስለዚህ ይሄ ፓራቦላ ግራፍ ወይም የኳድራቲክ ፈንክሽን ግራፎች በአጠቃላይ ዘ ሪፕሬዘንት ፈንክሽንስ እዚህ ጋር እንምጣስቲ ይሄ ክብ ነገር ነው እንደምታዩት ለምሳሌ አንደኛ y axis አቋርጦታል ሁለት ፖይንቶች ላይ አንደኛ እዚህ ፖይንት ላይ ነው ሁለተኛ እዚህ ፖይንት ላይ ለምሳሌ እቺ 1 ብትሆን እቺ ደግሞ ኔጌቲቭ 1 ብትሆን ምን ማለት ነው when x is equal to 0 y is equal to 1 እና y is equal to negative 1 ሁለት ቫልዩ እናገኛለን ለአንድ x ቫልዩ 0 ሁለት የተለያዩ y ቫልዩ አገኘን ማለት is no more a function ስለዚህ function definition ምንድነው one value of x must correspond to exactly one value of y ነው ስለዚህ ያንን ነው አንድ x ቫልዩ ከአንድ y ቫልዩ ጋር ብቻ ነው መጣመር ያለበት for a function ስለዚህ ይሄ x is equal to 0 ከሁለት የተለያዩ y ቫልዩስ ጋር ተጣምሯል 0 1 and 0 negative 1 እቺ ፖይንት 0 when x is 0 y is 1 ናት እቺኛዋ ደግሞ when x is 0 y is negative 1 ናት ስለዚህ እዚህም ብትመጡ ያው ነው ለምሳሌ half ላይ ብትመጡ negative half ላይ ብትመጡ ተመልከቱ እዚህና እዚህ ላይ ሁለቱ ፖይንቶች ላይ አቋርጦታል for this x value ስለዚህ this graph circle የሆነ graph do not represent a function not function እንግዲህ በዛ አይነት ይሄኛው ፈንክሽን ሪፕሬዘንት ያደርጋል ይሄኛው ፈንክሽን ሪፕሬዘንት ያደርጋል ይሄኛው vertical line እስካላቋረጠ ድረስ ተመልከቱ እዚህ ጋር ጋፕ ካለ እዚህ ጋር ባዶ ከሆነ ማያቋርጥ ከሆነ እዚህ ግን የሚነካ ከሆነ ለዚህ value of x በሙሉ ይሄ ነው ስለዚህ እንደ ይሄ it represents function ዋናው ቁም ነገር ምንድነው vertical line test የሚባለው ምንድነው ምንም አይነት vertical line anywhere ግራፉን አንድ ጊዜ ብቻ የሚያቋርጥ ከሆነ ፈንክሽን ነው ከአንድ በላይ ከሚያቋርጠው ከሆነ ግን is not a function ስለዚህ ይሄ እንደዚህ አይነቱ this is not a function ሌሎቹ በአጋጣሚ በሙሉ they represent functions because any vertical line crosses the graph in more than one point
እንግዲህ ተመልከቱ ምንም አይነት ቨርቲካል ላይን በቃ አንድ ጊዜ ብቻ ነው የሚያቋርጠው ስለዚህ ፋንክሽን ሪፕሬዘንት ያደርጋል ማለት ነው እንግዲህ ይሄን ካልኳችሁ ቨርቲካል ላይን ቴስት ባጭሩ ምንድነው የሚናገረው ይሄን ልጻፍላችሁና ወደሚቀጥለው እንሄዳለን እሺ ተማሪዎች እንግዲህ ኒውሜሪካል ሪሌሽንን በግራፍ ሪፕሬዘንት ማድረግ እንችላለን በግራፍ ሪፕሬዘንት ማድረግ ከቻልን ደግሞ ቨርቲካል ላይን ቴስት የሚባለው ያ ግራፍ ፋንክሽን ሪፕሬዘንት ያደርጋል ወይም ያደርጋል የሚለውን ለመለየት የሚያስችለን ይሆናል ቀደም ብላችሁ እንዳያችሁት if any curve cuts a vertical line at more than 1 point then the curve is not a function ስለዚህ ከርቡ ፋንክሽን ሊሆን አይችልም ከአንድ በላይ የሚያቋርጠው ከሆነ ስለዚህ በዛ መሰረት እዚህ xy ፕሌን አለ አንድ ከርቭ አለ አንድ ግራፍ ሪፕሬዘንትስ ሪሌሽን ምክንያቱም ሪሌሽን ሴት ኦፍ ኦርደር ፔርስ ከሆነ ፖይንቶች ደግሞ በካርቴዥያን ኮኦርዲኔት ፕሌን ላይ they represent set order pairs ስለዚህ this represents the graph of relation ይሄ ከርቭ ፋንክሽን ነው አይደለም ቨርቲካል ላይን ወይ አክሲስ ራሱ አንድ ቨርቲካል ላይን ነው ስለዚህ የትም ቦታ ላይ ሞክሩት ቨርቲካል ላይን ሰርታችሁ ከአንድ በላይ የሚያቋርጠው ከሆነ it's no more exactly አንድ ቦታ ላይ ብቻ anyway የሚያቋርጠው ከሆነ that's why the curve represents a function ስለዚህ ይሄ ከርቭ ፋንክሽን ሪፕሬዘንት ያደርጋል እዚህ xy ፕሌን ላይ ደግሞ ይሄ ከርቭ አለ በዚህ ከርቭ ላይ አንደኛው y አክሲስ ራሱ ቨርቲካል ላይን ነው 3 ቦታ ቆርጦታል ይሄኛውም ሌላ ቨርቲካል ላይን 3 ቦታ ቆርጦታል ስለዚህ አንዱ ብቻ ለማፍረስ በቂ ነው ስለዚህ if one vertical line crosses the curve in more than 1 point or if the curve crosses the vertical line in more than 1 point then the curve do not represent a function ስለዚህ do not represent a function እንግዲህ ቨርቲካል ላይን ቴስት በቀላል ነው በማየት ብቻ የምትመልሱት ይሆናል ቨርቲካል ላይን ግራፉን የአንድን ሪሌሽን ግራፍ ከአንድ ፖይንት በላይ ያቋርጣል ያቋርጥም የሚለውን ብቻ ማየት ይሆናልና ቀላሉ መወሰን ይቻላል ነው እንግዲህ አሁን ወደ ሌላ ሰብ ቶፒክ እንሄዳለን እሺ ተማሪዎች አሁን ሰብ ቶፒካችን ደግሞ types of functions ነው ምን አይነት ታይፖች አሉን ነው ምን ይላል መሰላችሁ there are different types of functions these are አንደኛ one to one ወይም injective function የምንለው አለ ሁለተኛ on to ወይም surjective functions የምንለው አለ ሶስተኛ one to one correspondence ወይም bijective function የምንለው አለ እነዚህን እያንዳንዳቸውን ሶስት አይነት ፈንክሽኖች እስቲ በተናጠል እናያቸው የመጀመሪያው one to one ወይም injective functions የሚለውን እኔ ምን ይላል if each element in the domain እያንዳንዱ የዶሜኑ አባል of a function has a distinct image አንዲት ብቻ ኢሜጅ ካለው ማለት in the codomain ማለት ሬንጁ in the codomain then the function is said to be one to one function ይሄ ምን ብለን ጠራዋለን one to one function ብለን ጠራዋለን ማለት ነው እንግዲህ አንድ የዶሜኑ አባል አንድ ብቻ ኢሜጅ ካለው in the code አንድ ብቻ ኢሜጅ ካለው ያንን ፈንክሽን one to one function ብለን ጠራዋለን ነው ይሄንንም በሚከተለው ዲያግራም ላሳያችሁ እሺ ተማሪዎች ይሄን ዲያግራም ተመልከቱ ፈንክሽናችን ከዚህ ሴት ወደዚህ ሴት የሚመጣ ነው ፈንክሽናችን this is our function f ብለን የምንወስደው ነው ይሄ ፈንክሽን ከa ኢሜጇ 4 ብቻ ነው ሌላ የለም b ኢሜጁ 1 ብቻ ነው ሌላ የለም c ኢሜጁ 3 ብቻ ነው ሌላ የለም ስለዚህ any member of the domain corresponds to exactly one member of the codomain ስለዚህ ኮዶሜን ውስጥ የተረፈ አንድ ቁጥር ለምሳሌ አለ ግን ይሄ one to one ነው አይደለም የሚለው it is a one to one function ምክንያቱም አንድ የዶሜኑ አባል ከአንድ ብቻ የሬንጁ አባል ጋር የተጣመረ በመሆኑ this represents a one to one function this diagram ስለዚህ this diagram represents or shows a one to one function እንግዲህ ይሄ ቀስት ያስፈልገዋል ከዚህ ወደዚህ ማለት ነው c corresponds to 3 and b corresponds to 1 a corresponds to 4 ስለዚህ ቀስታችን ወደዚህ the image of a under the function f is 4 the image of b is 1 ይሄ ዶሜን ብለን ነው የምንጠራው ይሄኛው ኮዶሜን ይሄኛው ያው የምታውቁት ነው ዶሜን ስለዚህ this set represents the domain and this set represents the codomain እንግዲህ ያን ለማለት ነው
በአጠቃላይ ዴፊኒሽን አለን ያችን ዴፊኒሽን ልጻፍላችሁ እሺ ተማሪዎች እንግዲህ በአጠቃላይ ዴፊኒሽናችን እንግዲህ አልጀብሪካሊ የምንሰራበት a function f from a to b is 1 to 1 if and only if for all x1 and x2 elements of a f of x1 is equal to f of x2 implies x1 is equal to x2 ምን ማለት ነው ለአንድ y ቫልዩ የተለያየ x ቫልዩ ሊኖረን አይገባም በአጠቃላይ ማለት f of x1 እና f of x2 ቫልዩ ቋይ ነው ስለዚህ ለአንድ y ቫልዩ የተለያየ x ቫልዩ ሊኖረን አይገባም የግድ አንድ መሆን አለባቸው አለበለዚያ የሚለያዩ ከሆነ x1 እና x2 is not one to one የሚለው ነው ለማሳየት የተፈለገው ይሄንንም እስቲ በሚከተለው ኤግዛምፕል ኦኬ let's see examples ይሄንን ለማሳየት ዴፊኒሽኑን በትክክል ለመተርጎም እስቲ የሚከተለውን ኤግዛምፕል let f is a function from r to r from real number to real number now given by the formula f of x equal to 2x minus 3 a linear function የምንለው ነው show that f is 1 to 1 solution እንግዲህ solution ምንድነው let x1 and x2 be elements of the domain r የዚህኛው r አባሊውን f of x1 is equal to f of x2 implies to x1 minus 3 ማለት ነው is equal to ይሄ ደግሞ 2x2 minus 3 ነው we have to show that if f of x1 is equal to f of x2 x1 must be equal to x2 የሚለው ማሳየት አለበት ከዚህ በመነሳት ስለዚህ 2x1 minus 3 ይሄ 2x2 minus 3 ነው add 3 to both sides of the equation ስለዚህ 2x1 minus 3 plus 3 0 ይመጣል is equal to 2x2 minus 3 plus 3 0 ይመጣል ስለዚህ ከሁለቱም በኩል 3 ደምር አሁን ደግሞ divide both sides by 2 this implies that x1 is equal to x2 dividing both sides by 2 ነው ሁለቱም ወገን በሁለት በማካፈል x1 እና x2 እኩል መሆናቸውን አረጋግጠን ነው ስለዚህ ለኩል y ቫልዩዎች የx ቫልዩም አንድ አይነት መሆን አለበት የሚለውን አየን ማለት ነው therefore f is a one to one function አያችሁ one to one እንደዚህ የሚጽፉት ስላላችሁ እቺ አንድራች ያልናል one to one የሚለውን በዚህ ሪፕሬዘንት ማድረግ ስላላችሁ ስለዚህ one to one function መሆኑን አሳየን ነው እስቲ ሁለተኛ ኤግዛምፕል ሁለተኛ ኤግዛምፕል ደግሞ ተማሪዎች let f is given by a function from r to the set containing from 0 up to infinity y is greater than or equal to 1 given by y is equal to x squared x squared እንግዲህ 0 የሚሆነው ለ0 ነው ኔጌቲቭ ሆነ ፖዚቲቭ ብታስገቡ ፖዚቲቭ ነው ስለዚህ የፈንክሽን from r to this set ነው show that f is not 1 to 1 now let's see the solution እሺ ስለዚህ let x1 and x2 be elements of the domain r አሁን f of x1 is equal to f of x2 must imply x1 is equal to x2 this is the same as f of x1 is x1 squared more because f of x equal to x squared ስለዚህ x1 ከሆነ x1 input ስለዚህ ይሄ ደግሞ x2 square አሁን x ነው ማግኘት አለብን ወይ x1 ነው here x1 is equal to plus or minus the square root of x2 squared ማለት ይሄ ደግሞ x1 is equal to absolute value of x2 ማለት ነው ወይም plus or minus x2 ማለት ተመልከቱ እንግዲህ x1 እኩል ሊሆን ይችላል ወይም የተለየ ሊሆን ይችላል ለምሳሌ 16 f of negative form 16 ነው f of form 16 ነው ስለዚህ ኔጌቲቭ 4 እና ፖዚቲቭ 4 ግን እኩል አይደለም ላይሆን ይችላል አንዱ x1 አንዱ x2 ሊታረሙ ይችላል እንግዲህ ያ ማለት ነው ለአንድ አይነት y ቫልዩ ሁለት የተለያየ x ቫልዩ ማግኘት የምናገኝ ከሆነ is no more function x ቫልዩ አንድ መሆን አለበት ለአንድ አይነት y ቫልዩ ስለዚህ f is not one ኦኬ ሶስተኛው ኤግዛምፕላችን ተማሪዎች which of the following sets of values represent a one to one function ነው እዚህ ሶስት ዲያግራሞች የተለያዩ ዲያግራሞች ተሰጥተዋቸዋል ቬን ዲያግራም የሚባለው ነው ስለዚህ ፈንክሽናችን from the first set domain to the second set codomain ብለን የምንጠራው በቀስት የተመለከተ ይሆናል እዚህ -4
to B ነው -2 ወደ C ነው ኮረስፖንድ ያደረገው ወይም ኢሜጁ C ነው 2 A ነው 0 D ነው 4 E ነው ስለዚህ ያንዳንዱ የዶሜኑ አባል ከአንድ ኮዶሜኑ አባል ጋር ብቻ ነው የተጣመረው ስለዚህ የመጀመሪያው ፈንክሽን n of x represents a one-to-one function because each member of the domain has exactly one image in the codomain ስለዚህ በኮዶሜናችን አንድ ብቻ ኢሜጅ ነው ያለው ይሄ ደግሞ ዴፊኒሽኑ ያሟላል ስለዚህ function represent ያደርጋል ነው b ላይ ስንሄድ -4 m of -4 is -3 m of -2 is -3 ስለዚህ ለተለያዩ x value አንድ አይነት y value አለን ማለት ነው because the value of -4 under m is -3 the value of -2 under m is -3 ስለዚህ ምን ማለት ነው ለተለያዩ የዶሜኑ አባል አንድ የኮዶሜኑ አባል ጋር ተጣምረዋል ማለት ይሄ ደግሞ ፈንክሽናል ሪፕሬዘንት ያደርጋል ወደ እንደዚሁም በተመሳሳይ ሲ ላይ ስትመጡ ለምሳሌ ወደ 6 ብንሄድ -3 6 ነው ሪፕሬዘንት የሚያደርገው +3 6 ነው ሪፕሬዘንት የሚያደርገው እንደዚሁም -4 እና +6 12 ነው ሪፕሬዘንት የሚያደርገው እንግዲህ ተመልከቱ እነዚህ የተለያዩ የዶሜኑ አባል አንድ አይነት የሬንጁ አባል ጋር ተጣምረዋል ማለት ነው ስለዚህ ሲ ላይ የተሰጠው g of x እና b ላይ የተሰጠው m of x they do not represent a one-to-one function while the diagram given in a represents a one-to-one function ይሄንን ልጻፍላችሁና የዛሬውን ትምህርት እናውቅ n of x represents a one-to-one function ሪዝኑን እዚህ ላይ አልጻፉ because each member of the domain corresponds to exactly one member of the codomain ያ ነው ሪዝናችን ሁለተኛ b m of -4 እና m of -2 -3 ሰጥተውናል የኔጌቲቭ4ም -3 ነው ኔጌቲቭ ሌላ መፈለግ ያስፈልጋል ሌሎችም አሉ 2 እና 4ም 3 ሰጥተዋል እነዚህ ሁሉ ዋን ቱ ዋን አለመሆኑን የሚገልጹ ናቸው ስለዚህ ይሄ ብቻ በቂ ስለሆነ ነው አንዱ ብቻ የገለጽኩላችሁ ሶ m of -4 እና m of -2 -3 ሰጠ ስለዚህ የዶሜኑ አባል -4 እና -2 የኮዶሜኑ አባል -3 ጋር ነው ፔርድ ሆነው የተጣመረው ስለዚህ is not one to one በተመሳሳይ እዚህ ሲ ላይ ያለው -4 እና +6 12ን ያመለክታሉ ማለት ቀስ ወደ 12 ነው የሚያመለክተው ምን ማለት ነው g of -4 is 12 and g of 6 is also 12 ነው ስለዚህ ለተለያዩ x አባላት ወይም የዶሜኑ አባላት አንድ ያ ሬንጁ አባል ወይም ኮዶሜኑ አባል ስላለን ይሄ ከሆነ ደግሞ is not represent one-to-one function ስለዚህ በአጠቃላይ የተጻፈው ነው ዘን function of x is not one-to-one function የሚለውን እዚህ ላይ ያመለክተናል አሁን ደግሞ onto function ወይም surjective function የሚለውን እናያለን ስለዚህ ይሄንን ዴፊኒሽኑ እዚህ ላይ የተመለከተው ይሆናል ጽፌላችኋለሁ ላንብበው a function is called an onto function if each element in the codomain in the second set ማለት ነው has at least one preimage in the domain እንግዲህ ይሄንን ዴፊኒሽን በደንብ እንድትረዱት በሚከተሉት ሁለት ኤግዛምፕሎች በግልጽ አሳያቸዋለሁ ለምሳሌ function f from a to b በመጀመሪያው ዲያግራም ላይ በቢ ዲያግራም ላይ እንደዚሁ function g from a to b በዚህ ቀስት ወይም ቬን ዲያግራም በሚባለው ተመልክቷል ስለዚህ ቢ ላይ ያሉት በሙሉ ኮዶሜን ናቸው ኤ ላይ ያሉት ዶሜን ናቸው የኤፍን ስትመለከቱት የመጀመሪያውን every member of the codomain has a preimage in the domain ለምሳሌ የኮዶሜኑ አባል ኤ preimage አላት የቢም preimage ያለው 2 ነው የሲም preimage ያለው 1 እዚህ ላይ ትርፍ ዶሜን ውስጥ አንድ ትርፍ ቁጥር አለ so it doesn't matter አሁን ዴፊኒሽናችን ምንድነው if each element in the codomain ነው የሚለው እያንዳንዱ የኮዶሜኑ አባል if it has at least one preimage in the domain then the function f is called an onto function ነው የሚለው ስለዚህ f is an onto function b ላይ ስንመጣ -1 in the codomain and 5 in the codomain has no preimage in a so this is not an onto function that's what the definition says the definition የሚናገረው ባጭሩ ይሄ ነው እያንዳንዱ የኮዶሜኑ አባል ቢያንስ አንድ preimage ሊኖረው ይገባል in the domain የሚለው ስለዚህ የነኑ ሶሉሽን በኔክስት ፔጅ እንሂድ
ስለዚህ ተማሪዎች አሁን ያስረዳኋችሁን ዝላች ተላቻለሁ f is an onto or surjective function since all members of the codomain or set B has a pre-image in set A or in the domain. አይታችሁት ሁለተኛው g is not an onto function since -1 and +5 in the codomain have no pre-image in the domain. ስለዚህ pre-image ስለሌላቸው በዶሜናቸው ውስጥ ምንድነው የሚሆነው ኦንቱ ፈንክሽን አይደሉም ማለት ስለዚህ ኦንቱ የሚባለው እያንዳንዱ የኮዶሜኑ አባል ምን ሊኖረው ይገባል ማለት ነው ፕሪኢሜጅ ሊኖረው ይገባል in the domain ያ ማለት ነው አሁን ደግሞ የተወሰኑ ኤክሰርሳይዝ እንሰራለን ኦኬ ተማሪዎች ኤክሰርሳይዙ የሰጣችሁ ስለ ዋን ቱ ዋን ፈንክሽን እና ኦን ቱ ፈንክሽን ስለተማራችሁ ያንን በተመለከተ አራት ጥያቄዎች አሉ እነዛን መመለስ ነው ምንድነው የሚለው ጥያቄው which of the following sets of values represent an injective one to one ማለት ነው surjective onto both injective and surjective ሁለቱንም የሚሆን ፈንክሽኖችን ለይተን መናገር ነው ይሄ በሚከተለው ፔጅ ላይ ዲያግራሞች ተሰጥተዋል ወደዛው ሄደን እንመለስ ጥያቄው የመጀመሪያው from set x to set y የሄደው ኮዶሜናችን y ነው ዶሜናችን x ላይ ያሉት ናቸው ስለዚህ ሁለት የተለያዩ የዶሜኑ አባል ወደ አንድ የኮዶሜኑ አባል ጋር ስለተጣመሩ not one to one ነገር ግን all members of the codomain has pre-image in the domain ስለዚህ not one to one but onto ይሄኛው ፈንክሽን not one to one but onto አያችሁ ስለዚህ እንመለስን ማለት ነው እዚህ ላይ ስንመጣ ደግሞ ሁለተኛው ቢ ላይ አሁንም እዚህ ጋር እያንዳንዱ ዶሜኑ አባል ከእያንዳንዱ የሬንጁ አባል ጋር ወይም ኮዶሜኑ አባል ጋር ተጣምሯል ስለዚህ ወደ ሁለት ይሄድ የለም ስለዚህ this is one to one and onto ሁለቱንም this is one to one and onto ምክንያቱም ማንኛውም የኮዶሜኑ አባል has a pre-image in the domain ስለዚህ onto one to one መሆኑ ደግሞ እያንዳንዱ የዶሜኑ አባል ከአንድ ብቻ የሬንጁ አባል ጋር ነው የተጣመረው ስለዚህ this is one to one ስለዚህ it is both one to one and onto ወደ ሲ ስንመጣ one element in the codomain has no pre-image in the domain ነገር ግን one to one ምክንያቱም አንድ እያንዳንዱ የዶሜኑ አባል ከአንድ ብቻ የኮዶሜኑ አባል ጋር ነው የተጣመረው ስለዚህ this is one to one but not onto ዲ ላይ ስንመጣ not onto and not one to one 3 እና 4 ወደ ሲ ስለሄዱ not one to one a in the codomain pre-image ስለሌለው not onto ስለዚህ not one to one not onto እንግዲህ ይሄ የሚከተለውን ዴፊኒሽን one to one correspondence የሚለውን ይሰጠናል ይሄንን ዴፊኒሽን ይጻፍላችሁ ኦኬ ሶስተኛው ታይፕ ኦፍ ፈንክሽን one to one correspondence ወይም ባይጀክቲቭ ፈንክሽን የሚባለው ነው one to one correspondence ወይም ባይጀክቲቭ ፈንክሽን የምንለው ዴፊኒሽኑ በጣም ቀላል ነው ከላይ ካየነው ከሁለቱ ጋር የተያያዘ ስለሆነ a function f from a to b is said to be a one to one correspondence if f is both one to one and onto አያችሁ ሁለቱንም ካሟላ ነው ማለት ነው ማለትም one to one onto ከሆነ one to one correspondence ብለን እንጠራዋለን ነው ስለዚህ ከላይ one to one ፈንክሽን ማለት እንደሆነ አይተናል onto ፈንክሽን ማለት እንደሆነ ሁለቱንም የሚያሟላ ከሆነ one to one correspondence ነው ስለዚህ ከላይ ካየነው ኤግዛምፕል ውስጥ ቢ ላይ ያየነው one to one correspondence ፈንክሽን ያሟላል ስለዚህ ቀጣይ ይሄንን ሶስቱን ፈንክሽኖች ታይፕስ ኦፍ ፈንክሽንስ በተመለከተ ጥያቄዎች እንሰራለን በሚቀጥለው ሌሰን ለዛሬ እዚህ ላይ ይበቃናል ሼር ማድረጋችሁን ላይክ እና ሰብስክራይብ ማድረጋችሁን እንደዚሁም ኮሜንት መስጠታችሁን እንዳትረሱ ቻው ለፀሐይ ነው ላስተማረ ሰው ግን ቀኖች ጨለማ